አብሽ እንዴት እንደሚያወፍር ዛሬ በሰራሁት ቪዲዮ አሳይቻለሁኝ። ያላያችሁ ካላችሁ ገብታችሁ እዩ። ነገ ደግሞ በመለቀው ቪዲዮ አብሽ እንዴት ቦርጭ እንደሚያጠፋ፣ ስብን እንዴት እንደሚቀንስ ያንን አሳያችኋለሁኝ። እንግዲህ አብሽ ለሁለቱም ያገለግላል። የመዋፍርም የማቅጠንም ንጥረ ነገር ውስጡ አለበት። እንግዲህ አዘገጃጀቱ ይለያል። እንዴት እንደማዘጋጅ ነገ ደግሞ አሳያችኋለሁኝ። እዚህ ጋ አብሽ የማታውቁ አብሽ አናቅም፣ ምን አይነት ነው አሳይን፣ ፎቶ ላኪልን፣ ለመግዛት ምን አይነት እንደሆነ ያላወቃችሁ፣ ይኸው አብሽ ይሄንን ይመስላል። በደንብ እዩት። ምናልባት ስሙን ካላወቃችሁ ነው እንጂ አብሽ የማያውቅ የለም። ይኸው በደንብ እዩት፣ ይህንን ይመስላል አብሽ። ይህንን ፎቶ አንስታችሁ መግዛት ትችላላችሁ። የሌለበት አገር የለም፣ ሁሉም ቦታ ነው ያለው። ይህንን ይመስላል ማለት ነው። ሰላም ሰላም ጓደኞቼ፣ እንዴት ናቸው? ይህንን ቪዲዮ የምትከታተሉ በሙሉ እንኳን በሰላም መጣችሁ። እሺ ጓደኞቼ፣ ሁሌም ለእናንተ ይጠቅማል ያልኩትን አዘጋጅቼ ይዤላችሁ መጥቻለሁ። ጓደኞቼ፣ ለዛሬ ይዤላችሁ የመጣሁት እንዴት ቦርጭን መቀነስ እንችላለን ወይም ማጥፋት እንችላለን፣ እንዴት ሆድ አካባቢ ያለውን ስብ ማጥፋት እንችላለን የሚለውን ዘዴ ነው ይዤላችሁ የመጣሁት። እና ከዚህ በፊትም በሌላኛው ቪዲዮ አሳይቻችኋለሁ። ይሄም ደግሞ ሌላ ዘዴ ነው። ጓደኞች የተከታተሉኝ እና ቦርጭን ወይም ስብን ለማጥፋት የሚያስፈልገን ለዛሬን የተጠቀምኩት አብሽ ነው። ጓደኞቼ አብሽ የመዋፈርም ስብን ደግሞ የማጥፋትም ንጥረ ነገር አለበት እና ግን እንዴት ብንጠቀም ነው የሚወፍረን እና ወይም ደግሞ እንዴት ብንጠቀም ነው ቦርጫችንን የሚያጠፋልን ስባችንን የሚያጠፋልን የሚለውን ለማየው ጓደኞቼ ማሳያችሁ እና አብሽ ስብን የመቀነስ ኃይል አለው። ይህም እንዴት ብንጠቀመው ነው፣ ምን ስናደርገው ነው የሚለውን ነው ጓደኞቼ። አብሽ መቀቀል የለብንም ወይም ደግሞ መፍጨት የለብንም። ይሄ የምነግራችሁ ቦርጫችንን ወይም ሆዳችን አካባቢ ያለውን ስብ የመቀነሻ ዘዴ ነው የምነግራችሁ ጓደኞቼ። እና አብሽን መጠቀም ያለብን ጓደኞቼ፣ እኔ አሁን አሰራሩን አሳያችኋለሁ። ስባችንን ለመቀነስ መፍጨት የለብንም። ቦርጫችንን ለማጥፋት መፍጨት የለብንም፣ መቀቀል የለብንም አብሽ። እና እንዴት እንደምናደርግ አዘገጃጀቱን ላሳያችሁ ጓደኞቼ። እሺ ጓደኞቼ፣ ይሄ አብሽ ነው። ተመልከቱ እንግዲህ፣ አብሽ የማያውቅ የለም። ይሄ አብሽ ነው። ይሄ ባዶ ብርጭቆ ነው ጓደኞቼ። እና የሚያስፈልገን አንድ የሾርባ ማንኪያ አብሽ ያስፈልጋል። ይሄው ይሄ አንድ የሾርባ ማንኪያ ነው። እኔ አጥቤው አስተካክየዋለሁ ጓደኞቼ። ይኸው አንድ የሾርባ ማንኪያ አብሽ አጥቤዋለሁ። ከዛ ካጠፍኩ በኋላ እዚህ ባስተካከልኩት ባዘጋጀሁት ብርጭቆ ላይ አብሹን ጨምረዋለሁ ማለት ነው። ይታያቸዋል ብዬ አስባለሁ። ከዛን ጓደኞቼ ይኸው ውሃ ጨምረበታለሁ። ውሃ የፈላ ውሃ በፍጹም አይገባበትም። ምክንያቱም ይሄ እኛ ስባችንን ለመቀነስ ቦርጫችንን ለመቀነስ ነው የምንጠቀመው። ስለዚህ ቀዝቃዛ ውሃ አይደለም፣ ውሃ ኖርማል ውሃ፣ የፈላ ውሃ አይደለም፣ እንደዚህ ውሃ ቀዝቃዛ ውሃ ነው መጠቀም ያለብን ማለት ነው። ከዛን ይሄንን ከፍተውና ያው
ይታያችኋል ብዬ አስባለሁ። ይኸው ጨመርኩበት። ከዛም ጓደኞቼ እንደዚህ አይነት ነገር እንደዚህ እንከድነዋለን ማለት ነው። ጓደኞቼ ይታያችኋል ብዬ አስባለሁ። ከዛን እንዲህ ከከደን በኋላ ጓደኞቼ እንዲህ ከከደን በኋላ ይሄንን እንደዚህ የምናዘጋጀው ማታ ላይ ነው። ከዛን ጠዋት ስንነሳ ይሄንን አጥለን እንጠጣዋለን ማለት ነው። ጓደኞቼ በጣም ቆንጆ ነው። እኔ ማታ ያዘጋጀሁት አለ ለእናንተ እናንተን ለማሳየት ወይም ደግሞ እኔም እየተጠቀምኩ ነው። ይኸው ማታ አዘጋጅቻለሁ። ከዛን አሁን እዚህኛው ላይ ሳጠለው ታይፋላችሁ። ማታ በቀዝቃዛ ውሃ አሁን ልክ አሁን እንዳሳየኋችሁ ነው የዘፈዘፍኩት። ይኸው አሁን እዚህ ላይ ስገለብጠው ይሄንን የመሰለ ከለር ይወጣዋል ማለት ነው። ይኸው አብሹን ተመልከቱ። ውስጥ እንደሚታያችሁ ተስፋ አደርጋለሁ አንድ የሾርባ ማንኪያ ነው የጨመርኩበት አብሽ ማለት ነው። ይታያችኋል ብዬ አስባለሁ። እና ይሄ ማታ የዘፈዘፍኩት ነው። ይሄው ጠዋት ላይ ይሄንን የመሰለ ይወጣል ማለት ነው። ከዛን ይሄንን ምናልባት ይሸታል በሚያልበን ጊዜ የመሽተት ባህሪ አለው ካላችሁ፣ ለነገሩ ይሄ በቀዝቃዛ ውሃ እንደዚህ የተዘፈዘፈው ምንም አይነት ሽታ የለውም፣ አይሸትም። ግን አይ ይሸታል የምትሉ ካላችሁ ደግሞ ሎሚ ትንሽዬ ሎሚ ጠብ አድርጉበትና ተጠቀሙ። በጣም ቆንጆ ነው ጓደኞቼ። ይሄ ሆድ አካባቢ ያለውን ስብ ለማጥፋት በጣም ፍቱን ነው። ሆዳችንን ጥፍት ነው የሚያደርገው። እንደውም የወለዱ ሴቶች የወለዳችሁ ካላችሁ ይህንን ሁሌ ጧት ጧት ብትጠቀሙ ሆዳችሁን ወደ ቦታው ይመልሳል ማለት ነው እና በጣም ቆንጆ ነው ሆድ አካባቢ ላለ ስብ ለማጥፋት። ስለዚህ ጓደኞቼ ተጠቀሙት። ይሄንን እንደዚህ አዘጋጅታችሁ ቦርጫችሁን ያጠፋል። ይሄ እንደዚህ አይነት ዘዴ አያወፍርም ጓደኞቼ። የሚያወፍረው ተልባ ያወፍራል፣ ግን የሚያወፍረው በሌላ ዘዴ ነው። እንዴት እንደሚያወፍርም ደግሞ በሌላ ቪዲዮ ይዤላችሁ መጣለሁ ጓደኞቼ። ይሄ ግን ለዛሬ ስባችንን፣ ሆዳችንን አካባቢ ያለውን ቦርጫችንን እንዴት መቀነስ እንችላለን የሚለውን ይዤላችሁ የመጣሁት ጓደኞቼ። ሌላው ደግሞ ጓደኞቼ የምመክራችሁ ምንድን ነው፣ ምግብ ከተመገባችሁ በኋላ ሌላው የቦርጭ መቀነሻ ዘዴ ማለት ነው። ምግብ ከተመገባችሁ በኋላ ጓደኞቼ ቀዝቃዛ ውሃ እንዳትጠጡ። ቀዝቃዛ ውሃ አትጠጡ፣ ሞቅ ያለ ውሃ ጠጡ። ምክንያቱም ሞቅ ያለ ውሃ ስትጠጡ ነው ምግቡም የመፈጨት ሂደቱ በትክክል ሳይስተጓጎል የሚሄደው ማለት ነው። እና እንደገና ደግሞ የሞቀ ውሃ በምትጠጡበት ሰዓት የተመገባችሁት የምግቡ ቅባት አንጀታችን ላይ አይላጠፍም፣ ሆዳችን አካባቢ አይቀመጥም። ያ ተቀምጦ ነው ሆዳችን አካባቢ ያ ተከማሽቶ ነው ወደ ስብ የሚቀየረው ወደ ቦርጭ የሚያመጣብን ማለት ነው። ስለዚህ ምግብ ከተመገብን በኋላ ሞቅ ያለ ውሃ እንጠጣ። ዘይቱ የተመገብነው ዘይት እንዳይቀመጥ፣ ሞራ እንዳይሆን፣ ጮማ ሆኖ ስብ ሆኖ እንዳይቀመጥብን ማለት ነው ጓደኞቼ። ይህንንም ዘዴ በጣም ቆንጆ ነው። የፈላ ውሃ፣ የሞቀ ውሃ ከምግብ በኋላ የሞቀ ውሃ ተጠቀሙ ጓደኞቼ፣ በጣም ቆንጆ ነው። እንደገና ደግሞ የደም ራሱ የደም ዝውውር ያስተካክላል። የመፈጨት የምግብ የመፈጨት ሂደትን ራሱ ያስተካክላል። ሌላው ደግሞ ጓደኞቼ ምግብ በምንመገብበት ጊዜ ምናልባት ርቦን ሊሆን ይችላል ወይም ደግሞ የሆነ ቦታ ለመሄድ ቸኩለን ወይም ስራ ለመግባት ቸኩለን ሰዓት ሄዶብን ሊሆን ይችላል። ምግብ ቶሎ ቶሎ በደንብ ሳናኝክ የምንውጥ ከሆነ ይሄም ለቦርጭ መንስኤ ነው ማለት ነው። ስለዚህ ምግብ ስንበላ በደንብ መታኘክ አለበት። እንደውም ሳይንስ ላይ ምግብ 12 መታኘክ አለበት አንዴ ጎረስ ነው ይባላል። ስለዚህ ጓደኞቼ ምግብ በደንብ ማኘክ አኝከን ማወጣ አለብን።
ምክንያቱም ምግብ በደንብ አኝከን ካልዋጥን ለአንጀታችንም ለጨጓራችንም በጣም ከባድ ይሆናል። ስለዚህ ይሄ ራሱ ቦርጭ ያመጣብናል። ስለዚህ ምግብ በትክክል አኝከን አድቀን መዋጥ አለብን እላለሁ ጓደኞቼ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው ጓደኞቼ። እንግዲህ እንደሚጠቅማችሁ ተስፋ አደርጋለሁኝ። ጓደኞቼ ተጠቀሙበት። እንግዲህ ሌላ ለእናንተ ይጠቅማል ያልኩትን ቪዲዮ ይዤ አስተካክዬ እስከምመጣ ድረስ ጓደኞቼ በያላችሁበት ቦታ ሰላማችሁ ብዝት ይበል። ሰብስክራይብ አድርጉኝ፣ ቤተሰብ ሁኑ፣ የምለቃቸው ቪዲዮዎች እንዲደርሳችሁ ማለት ነው። ኮሜንት ስጡኝ፣ የምትፈልጉትን ጥያቄ ጠይቁኝ፣ እመልስላችኋለሁ። ለጓደኞቻችሁ ሼር አድርጉ፣ ምናልባት የማያውቁ ካሉ እንዲጠቀሙ ማለት ነው። ጓደኞቼ ደስ ካላችሁ ቪዲዮ ላይክ ስጡኝ፣ አበረታቱኝ። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄ ነው። የሀገሬ ልጆች ወገኖቼ ሰላማችሁ ብዝት ይበል። Thank you.